ጤና ይስጥልን ውድና የተከበራችሁ የዘነቡ ኦላና ቤተሰቦች፣ እንዴት ናችሁ? ደህና ናችሁ ወይ? እኔ አለው እግዚአብሔር ይመስገን። እኔ ጋር የበዛው ሰላም እናንተ ጋር ይብዛ እያልኩኝ ዛሬም በአዲስ ቪዲዮ ከች ብያለሁ። እግዚአብሔር አገራችን ይባርክልን፣ ይጠብቅልን፣ ህዝቦቿንም ይጠብቅልን፣ እኛንም በያለንበት ሰላማችን፣ ፍቅርን፣ አንድነትን ያድለን እላለሁ። ዛሬ ይዤላችሁ የመጣሁት ያለምንም ወተርማርክ ወይንም ደግሞ ያለምንም የአፕሊኬሽኑ ምልክት ከቲክቶክ ከትዊተር እና ከኤፍቢ ላይ እንዴት አድርገን ቪዲዮ እናወርዳለን በሚለው ነው ማለት ነው። እሱን አፕሊኬሽን አውርዳችሁ ያለምንም ወተርማርክ ያወርድላችኋል ማለት ነው። እንግዲህ ወደ ስራችን ከመሄዳችን በፊት ለቻናል አዲስ የሆናችሁ ላይክ፣ ሰብስክራይብ እያደረጋችሁ ወደ ቻናሌ እንደምትቀላቀሉ በትህትና እጠይቃለሁኝ። አሁን ቀጥታ ወደ ፕሌይ ስቶር እንሄዳለን። እኔ ኦልሬዲ አለኝ፣ እናንተ ግን ፕሌይ ስቶር ላይ ትገባላችሁ። ከዛ በኋላ እዚህ ጋር እኔ ኦልሬዲ ጽፌዋለሁ። ይኸው እንደምታዩት ዊዝአውት ወተርማርክ ቪዲዮ ዳውንሎደር የሚለውን ሶስተኛ ላይ ያለውን እንነካዋለን ማለት ነው። ከዛ እንደዚህ ይመጣልናል። እናንተ የምትፈልጉትን መርጣችሁ ታወርዳላችሁ ማለት ነው። ኦኬ ታወርዱታላችሁ። ዊዝአውት ወተርማርክ ቪዲዮ ዳውንሎደር የሚለውን ነው የምንመርጠው ማለት ነው። እኔ ግን ኦልሬዲ አውርጀዋለሁኝ። እዚህ ጋር እንመጣለን። የራሴ ያወረድኩት ቦታ እንመጣለን። ከዛ በኋላ ይሄው ይሄኛው ነው። ይሄ ነው አፕሊኬሽኑ ማለት ነው። እዚህ ጋር ልነግራችሁ የምፈልገው መጀመሪያ እንትን ከማድረጋችሁ በፊት አፕሊኬሽኑን ልክ እንዳወረዳችሁት ቀጥታ እዚህ ላይ አይደለም ማለት ነው የምንገባው። አያችሁ፣ ከኢንስታግራም ማውረድ እንችላለን፣ ከኤፍቢ ማውረድ እንችላለን፣ ፌስቡክ ማለት ነው፣ እንዲሁም ደግሞ ትዊተር ማውረድ እንችላለን። የአፕሊኬሽኑ ስሙ ምን ይላል? ስናፕ ቲክ ይላል። ስናፕ ቲክ ነው የሚለው ማለት ነው። ከቲክቶክ፣ ከኢንስታግራም፣ ከፌስቡክ፣ ከትዊተር ማውረድ እንችላለን። አሁን ቀጥታ ወደ እንትን እንሄዳለን ማለት ነው። ወደ ስሙን እኔ ከቲክቶክ ላይ አሁን ለማውረድ እሄዳለሁ ማለት ነው። አብራችሁኝ ሁኑ ቤተሰብ። ከዛም በኋላ የምፈልገውን ቪዲዮ ሄጄ እዚህ ጋር ሄድና አሁን ለምሳሌ ይሄን ቪዲዮ የምፈልግ ከሆነ ይሄው ይሄን ቪዲዮ የምፈልግ ከሆነ ኮፒ አድርጌ ቀጥታ ከዚህ ላይ ወጣለሁ ማለት ነው። ለምሳሌ ነው የምላችሁ። ከዛ በኋላ ቀጥታ ወደ አፕሊኬሽኑ እሄዳለሁኝ። ይሄው እኔ ኮፒ ያደረግኩት በመጀመሪያ እንትን እዩ ይላችኋል፣ ማስታወቂያ እንድናይ እንትን ይላል። በማስታወቂያ ነው ወይስ ሪሙቭ ማስታወቂያውን እናጥፋው ይላል። ማስታወቂያ ካጠፋችሁ ብር ለመጀመሪያ ጊዜ ፍሪ፣ ከዛ በኋላ ብር ትከፍላላችሁ ይላል ማለት ነው። ግን ማስታወቂያ ብናይ ይሻላል። ይሄው እዚህ ጋር ያስመርጠናል የትኛውን ነው የምትፈልጉት። እኔ ማስታወቂያ አይቼ እንትን ብል ነው የሚሻለኝ ማለት ነው። ማስታወቂያውን እንትን ማድረግ አትችሉትም ማለት ነው፣ ማጥፋት አትችሉ። እስኪያልቅ ድረስ ግዴታችሁ ነው ማየት። እስኪፕ ካላችሁት አይመልስላችሁም ማለት ነው። ከዛን ይሄው አሁን እኔ እዚህ ጋር ስላየሁኝ መልሶ መለሰኝ እንትኑ ላይ እዚህ ስር ስላለ እንትኑ ማለት ነው። ይህም ማስጠጋት አዎ ይቻላል። እንደገና መለሰኝ፣ እጠብቃለሁ ሰከንዱ ሲያልቅ። ከዛም በኋላ ኤክስ ብለን አይተን ስንጨርስ ኤክስ ብለን እንመጣለን። ኧረ ተው። ይሄው እዚህ ጋር አሁን የእንትኑን ያያችሁትን የአፕሊኬሽኑን እንትን ከወደዳችሁት አምስተኛውን ስታር ትመርጡለታላችሁ። ግን ስታሩን ስትመርጡ እንትን ላይ ምንድን ነው ፕሌይ ስቶር ላይ ሄዳችሁ እንትን አድርጉ ነው የሚላችሁ ማለት ነው። ይሄንን እኔ ግን ኦልሬዲ ስላደረግኩት ሁሌም ማድረግ አይጠበቅብኝም። ከዚህ ጋር ወጣለሁ። ከዛ ይሄው እንደምታዩት እዚህ ጋር ፕሌይ ይለኛል ማለት ነው። አሁን ኦልሬዲ ዳውንሎድ ሆኗል ማለት ነው። ይሄው እንደምታዩት ነው። ከዛ አሁን እኔ ቀጥታ ጋላሪ ላይ ወስዳችኋለሁ። ጋላሪ ላይ ሲሄድ እንደዚህ ያወረድኩትን ቪዲዮ አገኘዋለሁ። ይኸው በቀላሉ ማለት ነው። ይኸው እንደምታዩት እንግዲህ ምንም አይነት ወተርማርክ የለውም። የቲክቶክም ሆነ የዋትስአፕም ሆነ የትዊተርም ሆነ ምንም ነገር አታገኙበትም ማለት ነው።
ከዛ በኋላ እንዲ በማድረግ ለምሳሌ ዩቲዩብ መሰሩ ሰዎች ከኔ ጭምር ማለት ነው ቪዲዮ ስናወርድ የቲክቶክ ምልክት አለው የሌላ ሌላ ነገሮች ምልክቶች አሉት ማለት ነው እነሱን እንዳለ ቅርፍ አድርጎ ቪዲዮዋን ብቻ ነው የሚያስቀምጥላችሁ ከዛ በኋላ እናንተ መሰሩትን የምትለቁበትን አፕሎድ የምታደርጉበት ቦታ ትሄዳላችሁ ማለት ነው ከዛ እንደዚህ በማድረግ አፕሊኬሽኑን አወርዳችሁ እዚህ ጋር ስሙ ምንድነው እናንተ ይሄንን ስናፕቲክ ብላችሁ አይደለም የምታወርዱት ከዛ ስናፕቲክ ብላችሁ አይደለም የምታወርዱት ማለት ነው ዊዝ አውት ዋተርማርክ ቪዲዮ አፕ ዳውንሎደር ብላችሁ ስትጽፉ ይመጣላችኋል ግን ሲመጣላችሁ ከዛ ውስጥ ምረጡ ስናፕቲክ የምትለዋን ምረጡና ከዛ አውርዱት እላችኋለሁ ውዶችዬ በጣም ምርጥና የተመረጠ ነው እኔ ይሄው እንግዲህ ያወረድኩበት ነው ቪዲዮዎች ያወረድኩኝ ያለ ምንም ነገር ያመጣልኛል እንደምታዩት ማለት ነው ምንም ነገር ያመጣበትም እዚህ ላይ ከዛ በኋላ እንትን ይልልኛል ማለት ነው እና ምንም ነገር ምልክት ሳታገኙበት ቪዲዮአችሁን አፕሎድ አድርጋችሁ ትጨርሳላችሁ ከዛ ወደምትወዱት ወደምትፈልጉት አፕሊኬሽን ማውረድ ትችላላችሁ ውዶችዬ ይሄንን በመሰለ ለዛሬ ይዤላችሁ መጥቻለሁ ከወደዳችሁት ላይክ ማድረግ ካልወደዳችሁት ዲስላይክ በማድረግ እንደምትተባበሩኝ በትህትና ጠይቃለሁ ማለት ነው እግዚአብሔር አምላክ አገራችንን ይጠብቅልን ህዝቦቿንም ይጠብቅልን የተራቡትን ያብላልን የተጠሙትንም ያጠጣልን እንዲሁም የታረዙትን ያልብስልን ሰላም የነሳንን ፈጣሪ ሰላማችን ያወርድልን የሞቱትን ነፍስ ይማርልን ያሉትንም በህይወት ያሉትንም ይጠብቅልን እላለሁ ሰላማችሁ ይብዛ ሁሌም እንደምለው እግዚአብሔር አገራችን ይጠብቅ ወዳችኋለሁ ክብራችኋለሁ ከኔ በላይ ደግሞ መዳን ያለም ይወዳችሁ መልካም ቀን ተመኘው ባይ ባይ